professional camera ስንጠቀም እንዴት perfect blur ማምጣት እንችላለን? በመጀመሪያ ማረግ የሚገባን ነገር አፐርቸራችንን እስከመጨረሻው ድረስ መክፈት ነው። አፐርቸር ማለት የካሜራችን በር ሲሆን እሱን እስከመጨረሻው ከፈት ነው ማለት ብዙ ላይት ወደ ካሜራችን ይገባል ማለት ነው። ይሄ ደግሞ perfect blur እንዲሰራ ካሜራችን ምቹ ሁኔታ ይፈጥራል። በሁለተኛ ደረጃ ደግሞ የምንጠቀመው የሌንስ አይነት እምናገኘውን የብለር አውትፑት ዲተርማይን ያደርጋል። በአብዛኛው ጊዜ ከዋይድ ሌንሶች ይልቅ ክሎዝ አፕ ሌንሶችን ስንጠቀም የተሻለ ዴፕዝ ኦፍ ፊልድ ስለሚሰጡን ሞር ብለር ኢፌክት እናገኝባቸዋለን። ስለዚህ አፐርቸራችንን እስከመጨረሻው በመክፈትና በደንብ ዙም በማድረግ ፐርፌክት የሆነ ዴፕዝ ኦፍ ፊልድ ማግኘት እንችላለን። ተጨማሪ የሲኒማቶግራፊና የኤዲቲንግ ስኪሎችን ለመማር ከዚህ በታች ባለው ስልክ ይደውሉልን።